እኔ በጣም ሁለት ሶስቴ ስለአጋጠመኝ ማስተባበል ራሱ ስለሰለቸኝ አቁም ያለው አይቼ ኢግኖር ማድረግ ጀምሬያለሁ። ግን የሚደነግጡ ሰዎች ይደውሉልህና በብዙ መከራና ስቃይ ውስጥ የተገነባው ትዳር ማብቂያው ላይ ስለመሆኑ ተረጋግጧል። ከባሏ ጋር ለመሆን ስትል ቤተሰቦቿን በተለይም አባቷን አስቀይማለች። ምድር ላይ ካሉ ነገሮች ሁሉ በላይ የምትፈራው ልጅ መውለድ ለሱ ፍቅርና በሱ ትግስት ደፍራለች። የሶስት ልጆች እናትም ለመሆን በቅታለች። አርቲስት ዳግማዊ ጸሐዬ በኢንስታግራም ገጿ ላይ ያጋራችው መልእክት እንደሚያሳየው ሰሞኑን በሶሻል ሚዲያ ላይ ሲዘዋወሩ የነበሩ መረጃዎችን እውነትነት የሚያረጋግጥ ነው። የአርቲስት ዳግማዊ ጸሐዬና ባለቤቷ አርቲስት ሳምሶን ታደሰ ቤቢ ትዳር መጀመሪያ በዳግማዊት ማግጣለች አሉባልታ ሲታመስ ቆይቶ ከሰሞኑ ታዋቂው ተዋናይ ሳምሶን ታደሰም አሜሪካ ከመትገኝ ሴት ጋር ግንኙነት ስለመፍጠሩ የሚያሳዩ መረጃዎች ሲወጡ ቆይተው ነበር። ይሁንና ጥንዶቹ በነገሩ ላይ ምንም አይነት ምላሽ ሳይሰጡ ሰንብተዋል። ዳግማዊ ጸሐዬ ዝምታው ይበቃል በማለት ስለ ጉዳዩ ግልጽ የሆነ ማብራሪያ በኢንስታግራም ገጿ ላይ ለጥፋለች። ሰላም ጤና ይስጥልን ውዴኛ ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? ይህ በዚህ ሰሞን ነው። ከሰሞኑ በዳግማዊ ጸሐዬና በሳምሶን ታደሰ ቤቢ ትዳር ላይ በርካታ ጉዳዩ ሲነሱ እንደሰነበቱ ይታወቃል። እኛም መረጃዎችን ወደ እናንተ ስናደርስ ሰንብተናል። የሁሉም ነገር ማብቂያ የሚመስለው የዳግማዊ ጸሐዬ ጽሑፍ እንደዚህ ይላል። የተባለው እውነት ስለመሆኑ አረጋግጬ ጉዳዩን ወደ ሕግ ስለወሰድኩት ለጊዜው በፍርድ ቤት ሂደቱ ላይ ምንም የምለው የለም። ሁሉም በሂደት ይስተካከላል። እስካሁን ከሀገር ውስጥም ከሀገር ውጭም በተለይ ከሀገረ አሜሪካ ጉዳዩን የምታውቁ ተጨንቃችሁ ለጻፋችሁና ለደወላችሁልኝ ሁሉ እጅግ አመሰግናለሁ። በእውነት እግዚአብሔር ያክብርልኝ። በመልካም ሁኔታ ላይም ስለሆንኩ አታስቡ። እንደ እግዚአብሔር ፈቃድ ሁሉም ይሆናል። ነገር ሁሉ ለበጎ ነውና ይላል መልእክቷ። ከስርም ህይወት ይቀጥላል፣ መልካም ዕለተ ሰንበት የሚል መልእክት አስቀምጣለች። ይህ መልእክት እንደሚያስረዳው ዳግማዊት የሳምሶን ታደሰ ቤቢን መማገጥ እንዳረጋገጠችና ክስ ላይም መሆናቸውን ነው። ዳግማዊት ከዚህ መልእክት ቀጥሎ ባጋራችው ቪዲዮ አንቺ እጅግ ጠንካራ ሴት ነሽ፣ እንደ ደከምሽ ይታየኛል፣ ተሰብረሽ ትታይኛለሽ፣ ወድቀሽ ትታይኛለሽ፣ በስቃይ ውስጥም አይሻለሁ፣ ግን መቼም እጅ ሰጥተሽ አላየሁሽም። በምንም አይነት ችግር ውስጥ እያለፍሽ ቢሆንም ዛሬ እዚህ ደርሰሻል እና አሁንም ፈገግ ትያለሽ። ምንም ከባድ ሁኔታ ውስጥ ብትሆኝም አሁንም ወደፊት ለመጓዝ ትጥሪያለሽ። ህይወት ከባድ ቢሆንብሽም ሁሌም ያሰብሽውን ታደርጊያለሽ። ብዙ ሰዎች ችግር ውስጥ ሲገቡ ተስፋ ይቆርጣሉ። አንቺ ግን እንደዛ አይደለሽም። አንቺን የሚያቆም ምንም ምድራዊ ኃይል የለም፣ ጥንካሬ አለ፣ በምንም አይነት ሁኔታ ውስጥ ብትገቢ የሚያበረታሽ። ዛሬም ራስሽ ላይ እየሰራሽ ነው። ሁሌም ጠንካራ ነሽ የሚል ይዘት ያለው ቪዲዮንም አጋርታለች። በተጨማሪም እጅ እንዳትሰጡ የሚል መልእክት አስተላልፋለች። ዳግማዊት በተጨማሪም ከልጆቿ ጋር በመሆን ስትዝናና የሚያሳይ ቪዲዮ ለተከታዮቿ አጋርታለች። በውስጥ መስመሯ ሰዎች ለሰጧት የብርታት መልእክቶችም ምስጋናን አስተላልፋለች። በርካቶችም በጥንካሬዋ እንድትቀጥል ከጎኗ መሆናቸውን እየገለጹላት ይገኛሉ። ዳግማዊ ጸሐዬ ምንም እንኳን እያለፍኩት ያለሁት ነገር ከባድ ቢሆንም በእናንተ ብርታት በእግዚአብሔርም እርዳታ ሁሉን አልፌ እቆማለሁ። በደስታ ውስጥም አልፋለሁ። ሁሉም ነገር ያልፋል። ሁሉም ነገር ይረሳል። ደክማለሁ፣ እሰቃያለሁ፣ እወድቃለሁም። ነገር ግን እኔን የሚያቆም ምንም ምድራዊ ኃይል የለም። ሕይወት ይቀጥላል። ምድር ላይ
አዲስ ነገር የለም ስትል ጥንካሬዋን ለወዳጅ አድናቂዎቿ አጋርታለች። እኛም በዚህ ብርታቷ ትቀጥል፣ ለልጆቿ ትቆይ የሚል መልእክትን ማስተላለፍ እንወዳለን። በጥንካሬዋም ቀጥላ ልጆቿ የሚኮሩባት እንድትሆንና ቀሪ ህይወቷ በሰላም እንድትመራ እንመኛለን። ሳምሶን ታደሰም እውነት ካለው የተፈጠረውን ጉዳይ ለልጆቿና ለቤተሰቡ ሲል እንዲያስተካክል መልእክታችንን እናስተላልፋለን። እንግዲህ እንደዚህ የህዝብ ልጆች የሆኑ በህዝብ ዘንድ ከፍተኛ ተቀባይነት ያላቸው አርቲስቶች ትዳራቸው ሲታመስ ማንም ደስተኛ የሚሆን የለም። የነሱ ትዳር መፍረስ ከቤተሰቦቻቸው፣ ከልጆቻቸው፣ ከነሱም ስነ ልቦና አልፎ ተከታዮቻቸውን የሚጎዳ ለብዙ ሰዎችም አርያ የማይሆን መልእክትን ያስተላልፋል። እንግዲህ በዓለም ላይም በኢትዮጵያ ባለ ነባራዊ ሁኔታም አርቲስቶች በብዛት ትዳራቸው ሲታመስ፣ ትዳራቸው ዘላቂነትን ሳያገኝ የምንመለከተው ጉዳይ ነው። ይህ ነገር ከምን የመነጨ ነው? እናንተ ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ልታስቀምጡልን ትችላላችሁ። ለእኛ ቴሌቪዥን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ የእኛ ቤተሰብ ይሁኑ። ቸር ቆዩን።